ባለፈው ያየነው ሐሳብ ምንድነው? የምንፈልገው ነገር ሁሉ ይገኛልና ምን እንደምንፈልግ እንተንከር የሚለው ልብ በሉ ቅዱስ። የምንፈልገው ነገር ሁሉ ምን ይሆናል? ይገኛል። ስለዚህ ምን እንደምንፈልግ እንተንከር የሚለው ያየነው። ብዙ ጊዜ ለማሳየት የሞከርኩት ወደኋላ ልውሰዳችሁና ጥቂት ነገር ልበል። ለማሳየት የሞከርኩት ምንድነው? ፈልገን ያገኘነው ነገር ሁሉ ስለተሳካ የእግዚአብሔር ፈቃድ ነው ማለት አይደለም የሚለው ይሄ ነው ማለት። ለምን ብዙ ጊዜ እኔና እናንተ በመንፈሳዊ ነገራችን ባላደግንባቸው ዘመናት እንደ መንፈሳዊ ህፃናት ባሰብንባቸው ዘመናት ነገሮች ሲሳኩ የእግዚአብሔር ፈቃድ ነው እንላለን፣ ነገሮች ሳይሳኩ የእግዚአብሔር ፈቃድ ስላልሆነ ነው እንል ነበር። ግን እንደሱ አይደለም። የእግዚአብሔር ፈቃድ በመሳካት ባለመሳካት ብቻ አይመዘንም። የእግዚአብሔር ፈቃድ የፈለግነው ነገር ስለሆነ የእግዚአብሔር ፈቃድ ስለሆነ አገኘሁት፣ የፈለግኩት ነገር ስላልሆነ የእግዚአብሔር ፈቃድ ስላልሆነ አላገኘሁትም አይባልም። የእግዚአብሔርን ፈቃድ ፈልጎ ማግኘት በራሱ የሚያስከፍለው ዋጋ አለ። የእግዚአብሔርን ፈቃድ አይደለም ኃጢያትንም የፈለገ አንኳክቶ ያገኘዋል፣ ሲያገኝ ግን ይጠፋበታል ብለን እነዚህን ሚዛኖች ለማየት ነው ሞከረ። ለዚህ ነው እንግዲህ አንድን ነገር سنፈልግ አብሮ ከጀርባው ያለውን ዑነት በመረዳት ውስጥ ሆነን መፈለግ የሚገባን። ብዙ ነገር ለማሳየት ሞከርኩና እስራኤላውያንን አሳየሁ። መጨረሻ ላይ ለማየት የሞከርነው እስራኤላውያንን ስንመለከት እግዚአብሔር ከግብጽ ምድር አስወጥቶ ወዴት ነበር ሊያስገባቸው የነበረው? ማርና ወተት ወደምትፈሰው ከነአን ወደምትባል ምድር። የእግዚአብሔር ፕላን ለነሱ ምንድነው? እስቲ ከነአን ማስገባት ነው ወሎኝስ? ፕላኑ ለነሱ ከነአን እንዲገቡና ለአባታቸው ለአብርሃም ለይስሐቅ ለያዕቆብ የተማለው ምድር እንዲወርሱ ነው። እነሱ ግን ከግብጽ ከወጡ በኋላ ምድረ በዳ ውስጥ ገና ከነአን ሳይገቡ መንገዱን ጀምረው ምን አሉ? የኛ ፍላጎት ከነአን መግባት አይደለም ግብጽ መመለስ ነው። የኛ ፍላጎት እግዚአብሔር ከሰማይ ያዘነበውን መና መብላት አይደለም ስጋ መብላት ነው የምንፈልገው። ስጋ ጮሁበት ሙሴ ላይ ሙሴ ወደ እግዚአብሔር ጮኸ፣ ጸለየ። እግዚአብሔር ስጋ ሰጠ። ስጋውን እየበሉ ግን ምን ሆኖ ይላል? ሞቱ። የሚፈልጉትን አግኝተዋል አላገኙም? ስጋ ብለው ለዛውም ባለፈው ጊዜ አይተናል። የስንት ቀን መንገድ ነው ስጋውን ያገኙት ነው ያለው ባለፈው ስንመለከት እ የአንድ ቀን መንገድ ደግሞ ወደ ላይ ከፍታው ሁለት ክንድ ክምር የስጋ ክምር ስጋው ተገኝቷል። በልተውት ግን ምን ሆኑ? ሞቱ። አያችሁ፣ ፈልገን ያገኘነው ነገር ሁሉ የእግዚአብሔር ፈቃድ ነው ማለት አይደለም። ሰው የፈለገውን ያገኛል። ሰው የዘራውን ያጭዳል። ሰው የዘራውን ያጭዳል ማለት እግዚአብሔር ያ ሰው እንዲያጭድ የፈለገው ያ ስለሆነ ነው ማለት አይደለም። አዳም የዘራውን አጭዷል። ሔዋን የዘራቸውን አጭዳለች። የእግዚአብሔር ፕላን ግን ለነሱ ምን ነበር? እነሱ እግዚአብሔርን በመታዘዝ በኤደን ገነት በሰላም በጤንነት እንዲኖሩ ነበር። እነሱ ግን የፈለጉት ሌላ ሆነ። ሰይጣን የመከራቸውን ፈለጉት። የፈለጉትን አደረጉ፣ ውጤቱንም አጭሩ። ስለዚህ ምን እንደምንፈልግ ልንጠነቀቅ ይገባል ማለት ነው። እግዚአብሔር ይርዳል። ምን እንደምትፈልጉ ምን በሉ? ስለዚህ የሚፈልጉትን አግኝቶ መሞት የሚባል ነገር አለ የሚል አሳዩዋችሁ። ዛሬ የምንመለከተው በዛው ሐሳብ ስር አያችሁ፣ በር የሚያንኳኩ ሁለት አይነት ሰዎች አሉ። የሚፈልጉ ሁለት አይነት ሰዎች አሉ። የሚተጉ ሁለት አይነት ሰዎች አሉ። ሁለቱም እየፈለጉ ነው። አንዱ የሚፈልገው ሌላኛው ከሚፈልገው ግን የተለየ ሰው። ዞሮ ፍላጎቱ ሁለት ቦታ ነው የሚከፈለው። ሁለቱንም ፍላጎቱን ግን ያገኛል። ይሄኛውም ፍላጎቱን ያገኛል፣ ይሄኛውም ፍላጎቱን ያገኛል። አንደኛው የሚያንቋቋው የእግዚአብሔርን በር ነው፣ የጸሎትን በር ነው፣ የጽድቅን በር ነው፣ የእግዚአብሔርን ፈቃድ በር ነው የሚያንቋቋው። በዛ መንገድ ዋጋ ከፍሎ የታሰበበት ቦታ ይደርሳል። ሌላኛው የሚያንቋቋው የኃጢአትን በር ነው፣ የሰይጣንን በር ነው፣
የርኩሰትን በር ነው ያመጻን በር ነው ያንቋቋል በዚያም የፈለገበት ይደርሳል ሁለቱም መጨረሻቸው ላይ ይደርሱና መጨረሻ ላይ የሚያገኙት ዋጋ ያንደኛው የእግዚአብሔር ፈቃድ ሲሆን ወደ ዘላለም ህይወት የሚያስገባ ሲሆን የሌላኛው ግን የሰይጣን ፈቃድ ነው የሰው ፈቃድ ነው ያን ሰው ከእግዚአብሔር ለይቶ ወደ ገሃነመ መሳት ይጥለዋል ሁለቱም ግን ያገኛል ዛሬ ማለዳን እስቲ እናስብ ዛሬ ማለዳ አንዳንድ ሰው ስራ ለመስራት ወጥቷል አንዳንድ ሰው እንደኔና እንደናንተ ጌታን ለማምለክ መጥቷል አንዳንድ ሰው ደግሞ ማለዳ ሲነሳ ባቡር ውስጥ አውቶቡስ ውስጥ ለመስረቅ ወጥቷል የሚሰርቀውም እየሰረቀ ነው ያንኳኳውን በር አስከፍቷል ማለት ነው የሚያመልከውም ምን እያደረገ ነው እያመለከ ነው እኔና እናንተ ያምልኮውን በር አንኳኩተናል ጌታ መንፈስ ቅዱስ በሩን ከፍቷል ሁለቱም አግኝተዋል ግን ሁለቱ ነገሮች የሚያመጡት ፍሬ አንድ አይነት ነው ወይ ነው ያለው ስለዚህ ምን እንደምንፈልግና ምን ለማግኘት እንደምናንኳኳ ውጤቱንም አብረን በማየት ልናስብ ይገባል ስለተሳካ የእግዚአብሔር ፈቃድ ነው ማለት አይደለም ሁለት አይነት ሌሎች ሰዎች አሉ ከእግዚአብሔር ክብር የሚፈልጉ ከሰው ክብር የሚፈልጉ ስለዚህ ነው ዛሬ መናገር ከሰው ክብር ያገኙ ዘንድ የሰውን በር የሚያንቋቋሉ ከእግዚአብሔር ክብር ያገኙ ዘንድ የእግዚአብሔርን በር የሚያንቋቋሉ የእግዚአብሔርን በር እንድናንቋቋ ጌታ ይርዳል ከሰው ክብር የሚፈልግም ከሰው ክብር ያገኛል ከእግዚአብሔር ክብር የሚፈልግም ከእግዚአብሔር ክብር ያገኛል ይገርማል ሰውም ያከብራል እግዚአብሔርም ያከብራል ግን ሰው ሲያከብር እግዚአብሔር ካላከበረ መጨረሻው አያምር አጠገባችሁ ያለውን ሰው ከሰው ክብር አትፈልግ ከእግዚአብሔር ፈልግ መጨረሻህ እንዲያምር በሉት አያችሁ ከሰው ክብር የሚፈልግ ምን ይሆናል ያገኛል ከእግዚአብሔር ክብር የሚፈልግስ ያገኛል ሁለቱ መንገዶች ግን የተለያዩ ናቸው ያ ክብር የሚመጣበት መንገድ ግን የተለያየ ነው በሰው ፊት መታየትና በእግዚአብሔር ፊት መታየት መፈለግ ሁለቱ ፈጽሞ ይለያያሉ። አብዛኛው ሰው በሰው ፊት መታየት ነው የሚፈልገው። ሰው እንዲያመሰግነው፣ ሰው እንዲያጨበጭብለት፣ ሰው ልክ ነህ እንዲለው፣ ሰው አንተን የመሰለ የለም አንቺን የመሰለ የለም እንዲለው ነው የሚፈልገው አብዛኛው ሰው። ብዙ ጊዜ ነገራችሁ እንደሆነ አላውቅም። ምናልባት ነገራችሁ አለው ይያስባሉ በተደጋጋሚ። አንድ ወንድና ወደ እኔ መጣና ባካለ እንስለው ከሌ የሚባል ሰው በጣም አስቸግረኛል ምን ነው ስለው ሁሉ ጊዜ በቃ ስለሱ ትልቅ ነገር እንዳውራ ይፈልጋል በቃ ስለሱ ሁሉ ጊዜ ትልቅ ትልቅ አንተ ኮንዲና አንተ ኮንዲና አንተ ኮንዲና እንድለው ይፈልጋል እሺ ታዲያ አንተ ምን አረክ ስለው እኔ ደግሞ ነፋውት ነው ማለት የሚፈልገው ሰጣሁት ማለት ይጣበቃል ጌታ ልክ በቦምብ አይደለ ጎማ የሚነፋው ያው ጤለ ያንን እኩል እዚህ ነው ዲት ዲት ታርካል ባይሆን አስተካክለው ነው ራደ እንዴ ከሰው ክብር የሚፈልግ እየተናቀም ቢሆን ክብር ያገኛል እየተቹትም ቢሆን ያከብሩታል ከፊቱ ጌታዬ ብለው ዞር ሲል እያሉ እየሰነዘሩ እዚህ ሀገር የተለመደ ነው ተለመደ ከዚህ ወዲህ ዞር ሲል እዛው ተቀበል እዛው በእናንተ ፊት ያከበሩትን ሰው ፊቱን ሲያዘው ይሉታል ይመግደል ነበር ማለታቸው እኮ ከሰው ክብር የሰው ክብር እኮ አርቲፊሻል ነው ወገኖች የሰው ክብር እኮ የውሸት ነው ሰው እኮ ሲያከብራችሁ እግዚአብሔርን ካላከበራችሁት እግዚአብሔርን ፈርታችሁ ስለ ታማኝነታችሁ ከሆነ ሰው የሚያከብራችሁ አክብሮት እውነት ነው እግዚአብሔርን ሳትፈሩ በሰው ፊት ተቀባይነት ለማግኘት ካደረጋችሁ ጥረት የተነሳ ሰው አክብሯችሁ ከሆነ የውሸት ነው ያከብር አርቲፊሻል ተባካችሁ ግን በጌታ ፍቅር ለምናችሁ ከሰውም የምንፈልገው ክብር እግዚአብሔርን ከማክበር የመነጨ ይሁን ሲያምን ነው ማንንም ከማክበር የመነጨ እግዚአብሔርን ከማክበር የመነጨ እና ከሰው ክብር የሚፈልጉ ሰዎች አሉ። በሰው ዘንድ ተቀባይነት ለማግኘት የሚፈልጉ ሰዎች አሉ። ይሄ ደግሞ ቤተክርስቲያን አካባቢ ሲሆን፣ ቤተ መቅደስ አካባቢ ሲሆን በጣም አደገኛ ነው።
ጌታ በኖረበት ዘመን እንደዚህ አይነት ሰዎች ነበሩ። ልብ በሉ፣ እግዚአብሔርም ያከብራል ሰው ያከብራል። እግዚአብሔር ያከበረውን እግዚአብሔርን የሚያከብሩ ሰዎችም ያከብሩታል። እግዚአብሔርን የማያከብሩ ሰዎች ጭምር ያከብሩታል። እግዚአብሔርን ያከበረው ወይም እግዚአብሔር ያከበረው ምን ማለት ነው? እግዚአብሔርን የሚያከብር ሰው እግዚአብሔርን ስላከበረ እግዚአብሔርን በሚወዱ ሰዎች ፊት ቀድሞ ይከበራል ነው። ቀጥሎ ደግሞ እግዚአብሔርን የማያውቁ ሰዎች እንኳን ስለ ህይወቱ ኳሊቲ፣ እግዚአብሔርን ስለመፍራቱ፣ ስለታማኝነቱ እየጠሉት ግን ይወዱታል፣ ያከብሩታል። ለዚህ ነው መጽሐፉ የወደዱን እየሰደቡን ይደነቃሉ የሚለው። ሰው ያከበረውን ሰው ግን እግዚአብሔር ንቆታል። ለዚህ ነው እግዚአብሔር ቃል ሲናገር ምን ይላል? በሰው ዘንድ የተወደደ በእግዚአብሔር ፊት የተናቀ ነው የተጠላ ነው ይላል። አሁን ልብ በሉ፣ እግዚአብሔር ያከብራል ሰው ያከብራል ምን ልከ ሆነ? በእግዚአብሔር ለመክበር በእግዚአብሔር ፊት መመላለስ ነው፣ ሌላ አይደለም ያስፈልግ። በሰው ፊት ለመክበር ደግሞ በሰው ፊት ምን መሆን ነው? መመላለስ ነው። መመላለስ ነው ስንል ምን ማለት እንደሆነ ትርጉሙን ላሳያችሁ። በሰው ፊት ለመክበር በሰው ፊት መመላለስ ነው። በሌላ ማርኛ ሰው የሚወደውን ሰው የሚመኘውን ሰው እንድታደርጉለት የሚፈልገውን ማድረግ ነው ያ ሰው እንዲያከብራችሁ። በሰው ፊት ተቀባይነት ያመጣል የሚባሉ ነገሮችን ማድረግ ነው ሰው እንዲያከብራችሁ። ሁሉ ነገር ይቀርባል እንጂ ስሙ እግዚአብሔር ነው ይቀር ምንም። ሰው እንዲያከብረን ሰው ፊት ነው የምንመላለሰው። እግዚአብሔር እንዲያከብረን እግዚአብሔር ፊት ነው የምንመላለሰው። ሰው በሰው ፊት መክበር ሲፈልግ የሰውን ልብ በር ነው የሚያንኳኳው። ሰው በእግዚአብሔር ፊት መክበር ሲፈልግ የእግዚአብሔርን የልቡን በር ነው የሚያንኳኳው። ምን ማለት ነው የልብን በር ማንኳኳት? በሰው ፊት ተቀባይነት ማግኘት ከፈለጋችሁ ሰውየውን ደስ የሚያሰኘው ነገር እያረጋችሁ የልቡን በር ማንኳኳት። በእግዚአብሔር ፊት መክበር ከፈለጋችሁ ደግሞ እግዚአብሔርን የሚያከብረውን ነገር ፈልጋችሁ ያደረጋችሁ ፈቃዱን አውቃችሁ ያደረጋችሁ እግዚአብሔርን ደስ ማሰኘት ነው። እግዚአብሔር ደስ ሲለው ደስ ያሰኛል። ክብር ለስሙ። ነጥቤን በደንብ ያዙ፣ ነጥቤን በደንብ ያዙ። በሰው ዘንድ መክበር አለ፣ በእግዚአብሔር ዘንድ መክበር አለ። ማጋ ለመክበር ነው እኔና እናንተ በር ምናንቋቋው። ልብስ ስንለብስ እኮ በአላማ ነው ልብስው። ሰው ልብስ ሲለብስ ለምንድን ነው የሚለብሰው? ወንድሞች ሲለብሱ፣ እህቶች ልብስ ሲለብሱ ለምንድን ነው ልብስ የሚለብሱት? ማን ፊት መታየት ፈልገው ነው? ሰው ፊት መታየት ፈልገው ነው ወይስ እግዚአብሔር ፊት መታየት ፈልገው? ሰዎች በሰው ፊት መታየት በሚፈልጉበት ጊዜ የሚለብሱት አለባበስ የሰዎቹ ልብና አእምሮ የሚማርክ አይነት ይሆናል። ሰዎች እግዚአብሔር ፊት መታየት በሚፈልጉበት ጊዜ የሚለብሱት አለባበስ የእግዚአብሔርን ልብ የሚማርክ፣ እግዚአብሔርን ደስ የሚያሰኝ፣ እግዚአብሔር ከኛ የሚጠብቀው አይነት ይሆናል። አለባበሳችንም እንኳን ያንኳኳል ማለት ነው። ሰምታችሁኛል ወገኖች? አለባበሳችን ምን ይላል? ያንኳኳል። ለምን ይመስላችኋል ጋለሞታዎች ራቁታቸውን የሚሄዱት? ባለባበሳቸው የማያስተውለው ሰው ልብ ምን ያደርጉ ነው? እያንኳኩኩ ነው። አእምሮ የጎደለውን ሰው ልብ እያንኳኳች ነው እኮ ጋለሞታ። አለባበስ በሰው ፊት መመላለስ ነው ማለት ነው፣ ወይም በእግዚአብሔር ፊት መመላለስ ነው ማለት ነው። አለባበሳችን እግዚአብሔርን ደስ እንዲያሰኘው የእግዚአብሔርን ፈቃድ የተከተለ አለባበስ እንለብሳለን። ያኔ የልቡ በር ይንኳኳል። አለባበሳችን ለሰው እንዲታይ ከሆነ አለባበሳችን የሰዎችን ፍላጎት በሚያሟላ መንገድ ይሆናል። ወገኖች፣ ማንኛውም የምናደርገው ነገር ማንኳኳት ነው። ማንኛውም የምናደርገው ነገር መፈለግ ነው። ነገሩ ተጠቀባችሁ ላለሱ የምታደርገው ማንኛውም ነገር መፈለግ ነው፣ ማንኳኳት ነው።
ስለዚህ አሁን የማንን በርና አንኳኳ የሰውን ወይስ እግዚአብሔርን የሚለውን ወደ መመዘን ያመጣል። የሰውን ወይስ እግዚአብሔርን እናንኳኳ የሚለውን ስንፈልግ እስቲ ሰው ምንድነው የሚፈልገውና የሰውን ልብ ማንኳኳትተን የሰውን በር ማንኳኳትተን የሰውን ፍላጎት ማንኳኳትተን በእግዚአብሔር ፊት መመላለስ የእግዚአብሔርን በር ማንኳኳት ለምን ይገባናል የሚለውን ፍለጋ ስንሄድ ሰው ልታስደስቱት ከሄዳችሁ የሚደሰተው በክፉ ነገሮች ጽድቅ አያስደስተውም ሰውን የዳነ ሰው ካልሆነ። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል ዘፍጥረት ምዕራፍ 6 ቁጥር 5 እግዚአብሔርም የሰው ክፋት በመድር ላይ እንደበዛ የልቡ ሐሳብና ምኞትም ሁሉ ጊዜ ፈጽሞ ክፉ እንደሆነ አየ ይላል። የሰው ልብና ምኞቱ ሐሳቡ ዘፍጥረት ምዕራፍ 6 ቁጥር 5 ላይ እንደተጻፈው ሁሉ ጊዜ ምንድነው ክፉ ፈጽሞ ክፉ በደንብ አገኙኝ ወገኖች። የሰው የልቡ ሐሳብና ምኞት ሁሉ ጊዜ ፈጽሞ ክፉ እንደሆነ አየ። አሁን እንግዲህ ተመልከቱ ሰውን ላስደስት ወይስ እግዚአብሔርን ብለን ስንጠይቅ እግዚአብሔር በምን ይደሰታል ሰው በምን ይደሰታል ወደሚል ጥያቄ ነው የሚያመራው። ምክንያቱም እግዚአብሔርን ለማስደሰት እግዚአብሔር የሚደሰትበትን ነገር ማድረግ ይገባል። ሰውን ለማስደሰት ሰው የሚደሰትበትን ነገር ማድረግ ይገባል። እግዚአብሔር እንዲደሰት በእግዚአብሔር ፊት መመላለስ ነው። ሰው እንዲደሰት በሰው ፊት መመላለስ ነው። በሰው ፊት ስንመላለስ ምን እያደረግን ስንመላለስ ነው ሰው ደስ የሚለው የሚለውን ፍለጋ ነው የቃል አይነበብነው። የሰው የልቡ ሐሳብ ምኞቱ ከታናሽነቱ ጀምሮ ምንድነው ይላል እግዚአብሔር ቃል ፈጽሞ ክፉ ነው። ስለዚህ ሰው እንዲደሰትባችሁ ከፈለጋችሁ ሰው የሚፈልገውን ክፉ ነገር ማድረግ አለባችሁ ማለት ነው። ሰው የሚደሰትበትን በልቡ ያለውን ክፉ ምኞቱን ልትፈጽሙለት ይገባል ማለት ነው። ምክንያቱም የሰው የልቡ ሐሳብና ምኞት ሁሉ ጊዜ ምንድነው አለ ጌታ ፈጽሞ ክፉ ነው። እስቲ ንገሩኝ አንድ ላይ ክፉ ነው በሉ እስቲ። ስለዚህ ሰው እንዲደሰትባችሁ ያንን ሰውዬ የሚያስደስተውን ክፉ ምኞቱ ክፉ ፍላጎቱ ክፉ ሐሳቡን ተግባራዊ ማድረግ አለባችሁ ማለት ነው። መከተል አለባችሁ ማለት ነው። በሰው ፊት መመላለስ ከሰው ክብር መፈለግ ለሰው ደስ የሚያሰኘውን ክፉ ነገር ከማድረግ ጋር የተሳሰረ ነው። ሰው በክርስቶስ ከሆነ ብቻ ነው መልካም የሚያስበው ወገኖች። ሰው በክርስቶስ ድኖ ልቡ የተለወጠ ከሆነ ብቻ ነው መልካም ነገር የሚመኘው። አለበለዚያ ግን ምኞቱ አውቶማቲካሊ ለቲኖኮ እዚህ ጋር አሁን እዚህ ያነበብነው ክፍል ውስጥ እግዚአብሔር ምድርን በጥፋት ውሃ ከማጥፋቱ በፊት ነው የንቃል የተናገረው። ቀጥሎ ያለው ክፍል ላይ ቁጥር 6 ላይ የሚናገረውን ስትመለከቱ ምንድነው የሚለው እግዚአብሔርም ሰውን በመድር ላይ በመፍጠሩ ተጸጸተ በልቡም አዘነ እኮ ነው የሚለው። ለምን ሰው ደስ የሚያሰኘው ክፉ በማድረግ ሰውን ደስ የሚያሰኘው ወንድሙ ክፉ ሲያደርግ ነው። ከወንድሙ ጋራ መጥፎ ነገር ሲሰራ ከእንቱ ጋር መጥፎ ነገር ሲሰራ ነው። በዛ ዘመን ቤት እንትን ሲገነባ የአዲስ ኪዳንን ቤተክርስቲያን ምሳሌ መርከብን ሲገነባ ሌሎች በሙሉ ምን ያሉት ነበር እያላገጡበት ነበር እያላገጡበት ነበር። እሱ በእግዚአብሔር ፊት ሲመላለስ ከነ ቤተሰቡ እነሱ ደግሞ በሰው ሐሳቡ ሲየተመላለሱ እግዚአብሔር ከሰማይ ተመልክቶ ምን ይላል የሰው የልቡ ሐሳብ ምኞቱ ከታናሽነቱ ጀምሮ ምንድነው ክፉ ነው። ስለዚህ ሰው ደስ ይበለው የምንል ከሆነ ሰውን ደስ የሚያሰኘውን ክፉ ነገር ለማድረግ ልንገደድ ነው ማለት ነው። እንዲህ ከመሆን ጌታ ይጠብቅ። ነገሩ ነጻ አይደለም። አብሮት የተያዘ ገመድ አለ። እንደዛ ፈረስ እንደሰረቀው ሰው እስር ቤት ገብቶ ተያዘና ተይዞ እስር ቤት ገባና ሊጠይቁት ሲሄዱ ጓደኞቹ ታስሯል ከሌ ምንም ብሎ ፍለጋው ሲሄዱ ምን ሆነ ሲባል ገመድ ስቤ ነው አለ። ገመድ ስቤ እንዴ? ታዲያ ሰው ገመድ ስቦ እስር ቤት ወይኒ ቤት ፍርደኛ ሆነ ይገባል? ገመዱ ጫፍ ላይ ፈረስ ነበር። ማንኛውም የምንፈልገው ነገር ጫፍ ላይ ሌላ ነገር አለ። ወይ እግዚአብሔርን የሚያከብር ወይም ሰዎችንና ሰይጣንን የሚያከብር አንዳ መጽሐፉ ይህን ብቻ አይደለም የሚለው ኤርሚያስ ምዕራፍ 17 ቁጥር 9 ላይ ምን ይላል የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው ማንስ ያውቀዋል። የሰው ልብ ምን አይነት ነው አለ
ይገርማል። ከሁሉ ይልቅ የሰው ልብ ምንድነው? ተንኮለኛ እጅግም ክፉ ነው። ስለዚህ ሰው እንደስ ለማሰኘት ሲፈልግ ሰው ልቡ ክፉ የሆነውን እጅግ ተንኮለኛ የሆነውን ነገሮችን ሁሉ በተንኮል የሚያደርገውን ሰው ማስደሰት አለበት። ተንኮለኛ የሚደሰተው አብራችሁት ክፋት ስትሰሩ፣ አብራችሁት ስትታመጹ፣ አብራችሁት ስትበድሉ፣ አብራችሁት ግፍ ስትሰሩ፣ ያ ደግሞ እግዚአብሔርን ከሰማይ ምን ያደርገዋል? ያስቆጣዋል፣ ያሳዝነዋል። ስለዚህ ምንድን ነው የምንፈልገው? ከሰው ነው ክብር የምንፈልገው? ከሰው ክብር ከፈለግን እግዚአብሔርን መበደል አውቶማቲክ ይሆናል ማለት ነው። አውቶማቲካሊ ነው። ለዚህ ነው ክብር የምንፈልገው ከእግዚአብሔር መሆን ያለበት። እስቲ አሜን በሉኝ ወገኖች። እኔ ክብር የምፈልገው ከማን መሆን አለበት? ከእግዚአብሔር። ስለዚህ ቅድሚያ የምሰጠው በሰው ዘንድ ተቀባይነት ማግኘትን ሳይሆን በእግዚአብሔር ዘንድ ተቀባይነት ማግኘትን። ቀድሞ ሰው እንዲያጨበጭብልኝ ሳይሆን ቀድሞ እግዚአብሔር የልቤን ፈቃድ ተከትለሃል እንዲለኝ። አሜን። እስቲ አሜን። ይገርማል። ስለ ሰው ምኞት መጽሐፉ አሁን ኤርሚያስ 17:9 ላይ ያየነው የሰው ልብ ከሁሉ ይልቅ ምንድነው አለ? ተንኮለኛ ነው፣ እጅግም ክፉ ነው። ማንስ ያውቀዋል? ማን ያውቀዋል? የሰው ልብ እኮ ከሰው መሃል በደንብ የሚያውቀው የለም አለ። እኔ ግን አለ ለሰው ሁሉ እንደ ስራው እንደ መንገዱ ከፍለው ዘንድ ልብና ኩላሊትን እመረምራለሁ። ከተንኮለኝነት ዘመን ያወጣን እግዚአብሔር ስሙ ብሩክ ይሁን። ከዚህ ጠማማ ዘመን አውጥቶ የመንፈስ ቅዱስን ልብ የሰጠን እግዚአብሔር ስሙ ይባረክ። ስለዚህ በመንፈስ ቅዱስ ሐሳብ መመራት ሲያቅተን፣ ሰዎችን ለማስደሰት ስንጠር፣ ሰዎችን የሚያስደስታቸው ያልዳኑ ሰዎችን፣ ያላመኑ ሰዎችን፣ የእግዚአብሔር ያልሆኑ ሰዎችን የሚያስደስታቸው ኃጢአት። ስለዚህ የሚፈልጉትን ማድረግ አለብን ማለት ነው። ምኞታቸው ማሟላት አለብን ማለት ነው። ጌታ ይናችን። ሚክያስ ምዕራፍ 7 ቁጥር 3 ላይ ትንቢተ ሚክያስ ምዕራፍ 7 ቁጥር 3 ላይ ምን ይላል? ስለ ሰው ነው አሁንም የሚናገረው። ስለዚህ ሰው ልናስደስት ስንጥር እነዚህ ነገሮች እዚህ በሉ። ሚክያስ ምዕራፍ 7 ቁጥር 3 ላይ እጆቻቸውን ለክፋት ያነሳሉ፣ አለቃውና ፈራጁ ጉቦን ይፈልጋሉ፣ ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁም ክፋትን ይጎነጉናሉ። የሰውን ባህሪ ተመልከቱ አላችሁ ቅዱሳን፣ ተመልከቱ የሰውን ባህሪ። እጆቻቸውን ሰው እጁን ሲያነሳው የሚያነሳው ለምንድን ነው አለ? ለክፋት። ትልቅ የምትሉት ሰው እንኳን በጌታ አምኖ የዳነ ካልሆነ፣ የተማረ የምትሉት ሰው እንኳን በጌታ አምኖ የዳነ ልቡ የተለወጠ ካልሆነ፣ ዳግም የተወለደ ካልሆነ፣ የከበረ ባለስልጣን የምትሉት እንኳን በጌታ አምኖ የዳነ ካልሆነ እጁን የሚያነሳው ለምንድን ነው አለ? ለክፋት። ስለዚህ የምታስደስቱት ክፉ ስትሰሩ ነው ማለት ነው። ያን ሰው ለክፋት እጆቻቸውን ያነሳሉ። መልካም ለመስራት አይደለም እጃቸውን የሚዘርጉት፣ በክፋት የሚገኙ ነገሮችን ለማግኘት። አለቃውና ፈራጁ ጉቦን ይፈልጋሉ። አሁን አለቃ የተደረገው ጉቦን ለማጥፋት አልነበረ? ግን አለቃው ራሱ ምን ይፈልጋል ተባለ? ጉቦ ይፈልጋል። ስለዚህ ሰውን ለማስደሰት እናንተ በስንት መከራ ወጣችሁ ወርዳችሁ የሰው ፊት ገብታችሁ ፀሐይ አንቃጥፋችሁ ያገኛችሁትን ገንዘብ ወስዳችሁ ጉቦ መስጠት አለባችሁ ማለት ነው። እያለቀሳችሁ ያገኛችሁትን እያለቀሳችሁ እያዘናችሁ ወስዳችሁ ስትሰጡት ነው የሚደሰተው። ሰው የሚደሰተው እናንተ የምታዝኑበትን እግዚአብሔር የማይቀርበትን ነገር አድርጋችሁለት። ስለዚህ ከሰው ክብር አንፈልግ ወገኖች፣ ከእግዚአብሔር ነው ክብር መፈለግ ያለበት። እስቲ አሜን በሉኛ። ሰው የሚደሰተው በምን እንደሆነ ነው የሚነግረን እግዚአብሔር። አለቃውና ፈራጁ ጉቦ ይፈልጋሉ። ፈራጅ ማለት የእግዚአብሔር አንዱ ባህሪ ነው። ፈራጅነት ፈራጅ ማለት የማያዳላ መሆን አለበት። ፈራጅ ማለት እውነተኛ መሆን አለበት። ፈራጅ ማለት የተበደለውን ነፃ አውጥቶ ያጠፋውን የሚቀጣ ነው መሆን ያለበት። ፈራጅ ማለት የራሱ የዳኝነት ክብር ወይም ዲግኒቲ ያለው በማግኘትና በማጣት በመቀበልና ባለመቀበል ምክንያት ያለውን ክብር እንዲሸረሸር የማያደርግ ነው መሆን ያለበት ፈራጅ ማለት።
ነገር ግን ፈራጁ ምን ይፈልጋል ይለናል እዚህ ጋር ትልቅ ስፍራ የተሰጠው ፍትህ እንዳይዛባ ያደርጋል ተብሎ እሱ ግን ምን ይፈልጋል ወይ ይፈልጋል አረ ጌታ ይሰማል ስለዚህ ፈራጁ እንኳን የሚደሰተው ከእናንተ ገንዘብ ወስዶ ፍርድ ሲያጣምም ነው ማለት ነው ትላንትና ማታ ላይ ልጅ ስልኬን ከፈትኩ ቤት እንደደረስኩለት ስልኬን ስከፍት አንድ ዜና አየሁ ምን ይላል አንድ ፖሊስ 40 ሺህ ብርና የጦር መሳሪያ በጉቦ ቢሰጡት እምቢ ብሎ የሆኑ መሳሪያዎችን በድብቅ ሊዘዋወሩ የነበሩ መሳሪያዎችን በቁጥጥር ስር እንዲውል አደረገ ይላል ጉቦ ነው ያቀርቡለት አሁን ይሄ ፖሊስ በመጀመሪያ ቃል የገባው እንደዚህ ብሎ ቃል ገብቷል ከዛሬ ጀምሮ ለሀገሬ መንግስት ለህገ መንግስቱ ለህዝቡ ታማኝ ሆኜ አገለግላለሁ በጥቅም በመናምን አልደለልም ብሎ ቃል ማላለፈ ሰሞኑን ማንኛውም ስራ ሲጀምር ዶክተር ስራ ሲጀምር ነርስ ስራ ሲጀምር አገልጋይ ስራ ሲጀምር እነዚህ ቃል ኪዳኖች ገብተው ነው ጀምሩ ለዛ ቃል ኪዳን ታማኝ እንዳይሆን 40 ሺህ ብርና አንድ የጦር መሳሪያ እሱ የምትፈልገው አይነት ብሎ ጉቦ አመጡለት እሱ ግን አጋለጣቸው እጅ ከፍንጃ ሲይዞ ወደ አይ ምን ሰላሳ የጦር መሳሪያ የት እንደዚህ ነገር ተገኘ ይላል ዲቴሉ ጋር ነው ምንድነው የምታዩት እዚህ ፖሊስ ጋር ነው የፖሊስነት ዲግኒቲ ክብር ቃል ማህላው መጣበት እንዴ ነበር ይሄ ፈራጅ መሆን የነበረበት ግን ይሄ ፈራጅ ምን ይፈልጋል ጉቦ ስለዚህ እንዲደሰት ለሱ ምን መስጠት አለባችሁ ጉቦ እናንተ የምትሰጡት ጉቦ አይኑን ምን ያረጋዋል አይነ ስውር ያረጋዋል የፍርድ አይኑ ይታወራል የእውነተኝነት አይኑ ይታወራል ስለዚህ ሰው ደስ የሚለው በደል ሲሰራ ነው ማለት ነው ለዚህ ነው ሰውን ለማስደሰት መጣር የሌለብን ለዚህ ነው ሐዋርያው ጳውሎስ ሲናገር አሁን ሰውን ደስ ማሰኝቆ እግዚአብሔር ባሪያ ባልሆንኩ ያለው ታዲያ እግዚአብሔርን ለማስደሰት መኖር ቀላል ነገር አይደለም ወገኖች እግዚአብሔርን ለማስደሰት መኖር ቀላል ነገር አይደለም ይበቀላሉ ምን ኖሮ ኑሮ አይደለም እግዚአብሔርን ለማስደሰት ስትኖሩ በእግዚአብሔር ፈቃድ ለማይደሰቱ ሰዎች ሆምጣጤ ነው የምትሆኑባቸው ትቆመጥጧቸው አላችሁ ይጸየፏችኋል ለምን አትመጫቸው የእግዚአብሔርን ፈቃድ የሚኖር ሰው የእግዚአብሔርን ፈቃድ ለማይኖረው ሰው ጠላት ነው የሚሆነው ክስ ነው የሚሆንበት ወቀሳታ ነው የሚሆንበት ህይወታችሁን አይቶ ይወቀሳል አካሄዳችሁን አይቶ ይወቀሳል ስለዚህ የናንተ የጽድቅ ኑሮ ለሱ ስለማይስማማው በእናንተ ላይ ጥላቻ ሁሉ ይዞ ሊነሳ ይችላል ሰው ስለሚጠላኝ ግን ወደ ገሃነም አልደረደርም ሰው ጠልቶ እግዚአብሔር ይቀበለኝ አሜን በዛ ላይ ደግሞ እግዚአብሔር እኮ መልካም ነው ሁሉ ሰው እንዲጠላን አላደረገም እንደዚህ ቅዱሳን የሚባሉ ወንድሞችና እህቶች ሰጥቶናል ስሙ ብሩክ ነው ወገኖች ስናንቋቋ የማንን ደጅ እንደምናንቋቋ ለይተን እንወቅ ክብር ስንፈልግ ከሰው ክብር አንፈልግ ምክንያቱም ከሰው ክብር መፈለግ ወደ አስመሳይነት ይወስዳል ከሰው ክብር መፈለግ የሰውን የልብ ሐሳብ ወደ ማድረግ የሰው ባሪያ ወደ መሆን ያመጣል እኔና እናንተ የእግዚአብሔር ባሪያዎች ነን የሰው አይደለም እንደ እግዚአብሔር ፈቃድ ለሰው ታዛዦች ነን እንጂ የሰውን ፈቃድ ለማገልገል ለሰው ባሪያዎች አይደለም ጌታችን ይክፈት ጌታችን ይክፈት ሮሜ ምዕራፍ 8 ቁጥር 5 ጀምሮ ልናስደስተውና በፊቱ ተቀባይነት ልናገኝ የምንሞክረው ሰው ምን አይነት ሰው እንደሆነ የሚነግረን ክፍል እናነባለን ሮሜ ምዕራፍ 8 ከቁጥር 5 ጀምሮ ሰው ልታስደስቱት ከመከራችሁ ምን አይነት ባህሪ እንዳለው መረዳት ያስፈልጋል ሮሜ 8:5 ጀምሮ ምን ይላል እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ ልናስደስታቸው የምንፈልግ ሰዎች በጌታ የዳኑ በመንፈሳዊ ነገር የበሰሉ ካልሆኑ ማሰብ የሚችሉት ምን ብቻ ነው? የሥጋን ፈቃድ። የሥጋ ፈቃድ ደግሞ በገላትያ 5 ላይ ተገልጿል። ምንድነው ይለዋል? የሥጋ ፈቃድ ግን ዝሙት፣ ርኩሰት፣ ቅናት፣ ጣዖት አምልኮ፣ አድመኝነት፣ መለያየት ዘርዝሩት። የኃጢአት አይነት ሁሉ የማባህሪ የሥጋ ፈቃድ ነው። ስለዚህ ሰውን ለማስደሰት ሲፈልግ ሰው
النزين يسقى حساب بجا ما سب ميتشلو سووتش اللي ما سدست نو ميمكرو مالت النزي سووتش بمن عيدستو ما يدستو باتن نقر النزي لنا قدر سدستن تبالكتو سلا سقى ما سب موت نونا سو ما سب ميتشلو من دينو سلا سقى كني قمت سو ما سب ميتشلو سلا من دينو سلا سقى سو ميدستو بمن دينو سلا سقى واسبو سلا سقى ما سب لقمو مصاف كدو سمن يلو موت نو يلو እግዚአብሔር ሞት ነው ያለው ነገር ለሰው ምን ሆኗል ደስታ ሆኗል እግዚአብሔር ሞት ነው ያለው ነገር ለሰው ግን የለተቀን ሐሳቡ የለትለት ምኞቱ ሆኗል ስለዚህ ሰውን ለማስደሰት መሞከር ሞት የሚያመጣ ነገርን ወደ ማድረግ ይስበናል ማለት ነው ይከተልና ምን ይላል ቁጥር 7ን ተመልከቱ ስለዚህ ስለ ስለ ስጋ ማሰብ ሞት ነው ካለ በኋላ ስለ መንፈስ ማሰብ ግን ህይወትና ሰላም ነው ተቃራኒ ነው አያችሁ እግዚአብሔርን ማስደሰት ህይወትና ሰላም ነው ስለ ስጋ ማሰብ ሞት ነው ቁጥር 7 ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው ሰውንም ያስደስተው ምንድነው እግዚአብሔር የሚጠላው ነገር ነው መጽሐፉ እዚህ ጋር ስለ ስጋ ማሰብ በእግዚአብሔር ዘንድ ምንድነው ይላል ጥል ነው ጥል የሚለው ጠላትነት ማለት ነው የስጋ ሐሳብ ከእግዚአብሔር ጋር ጠላትነት የመፍጠር ሐሳብ ነው ስለዚህ ስጋዊን ሰዎችን ዓለማዊን ሰዎችን መንፈሳዊ ያልሆኑ ሰዎችን ለማስደሰት በምን ሞክርበት ጊዜ ከእግዚአብሔር ጋር ያለንን ህብረት ወደ ጠላትነት እንወስዳለን ማለት ነው እግዚአብሔር ከዚህ ይጠብቃል ወደ ጠላትነት ከእግዚአብሔር ጋር ያለንን ህብረት ወደ ጠላትነት እንዲሄድ ይሆናል ማለት ነው ወገኖቼ ሰውንም እግዚአብሔርንም ማስደሰት አይቻለም ሁለት በር ባንዴ ማንኳኳት አይቻለም አንድ በር ነው ማንኳኳትም ይቻላል በሩ እኔ ነኝ በእኔ የሚገባ ይወጣል ይድናል መሰማሪያ ያገኛል ብሎናል ጌታ ይርዳ ስለዚህ ጋር ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ህግ አይገዛምና መገዛትም ተስኖታልና ይላል ሰውን ለማስደሰት በመጥረበት ጊዜ በሰው ፊት ተቀባይነት ለማግኘት በመንሞክርበት ጊዜ ለእግዚአብሔር የማይገዛውን ስጋ ለእግዚአብሔር ህግ የመገዛት ፈቃደኝነት ረሃብ ጥማት ችሎታ የሌለውን ስጋ ለማስደሰት ነው ምን መከረው ማይቻል ነገር ባንድ ጊዜ እግዚአብሔር በሌላ ጊዜ ደግሞ የሰው መሆን አይቻልም ምክንያቱም ለእግዚአብሔር ህግ ምን አይልም ማለት የሰው ስጋ አይገዛም መገዛትም ተስኖታል እየፈለገ አልቻለም ነው የሚለው ለነገሩ ማያምኑ ሰዎች ጠጋ ብላችሁ ብታናገሯቸው ኃጢያትን የማድረግ ፍላጎት የላቸው የሚያርጉትን ነገር ይጠሉታል አልፈልገው አልወደው ግን ምን ላድርግ በቃ አልቻልኩም ነው የሚሉት ለምን ስጋቸው ለእግዚአብሔር መገዛት ለእግዚአብሔር ህግ ህሊናቸው ለተመዘገበው የእግዚአብሔር ህግ መገዛት እንቢ ስላለ ስላቃታቸው የተሸናፊነት የባርነት ኑሮ ነው የሚኖሩት እንጂ አይፈልጉትም የሚያደርጉት ስለዚህ እነሱ ለናስደስት ስንሄድ የሚያስደስታቸው እንደነው እያረጉ ያሉትን አብረን ስናደርግ የሚያደርጉትን ነገር ለከናቹ ስንላቸው በርቱ ስንላቸው ማድረግ የሚችሉበትን አቅምና ጉልበት ስንጨምርላቸው የሚያጨሱ ከሆነ እንዲያጨሱ ስንገዛላቸው የሚጠጡ ከሆነ እንዲጠጡ ስናረጋቸው የሚያመነዝሩ ከሆነ ስንተባበራቸው እነዚህ ነገሮች ናቸው የሚያስደስቷቸው ለምን የማይገዛ በእግዚአብሔር ህግ የማይደሰት ስጋ ነው ያላቸው ስለዚህ እኛ ሰው ለማስደሰት አልተጠራንም እስቲ አመን ነው ወይ እባክህ አልተጠራህም ብሎ ተተከባቻለሁ ሰው ለማስደሰት አልተጠራህም ሰው በእኔ ደስ ሊለው የሚገባው እግዚአብሔርን ማከብርበት መንገድ ደስ ሲያሰኘው ብቻ ስጋ ለእግዚአብሔር አይገዛም መገዛትም ተስኖታል ይልና ቁጥር 8 ላይ ሲዘጋው ምን ይላል በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉ ይገርማል ሰው በሰው ፊት መታየት ሲፈልግ ሰው በሰው ፊት ተቀባይነት ማግኘት ሲፈልግ ሰው ሰዎች እንዲያመሰግኑት ሲፈልግ እግዚአብሔርን ደስ ሊያሰኝ በማይችል ሰው ፊት ተቀባይነት ለማግኘት ነው የፈለገ ያለው ለእግዚአብሔር መገዛት ባቃተው ሰው ፊት ነው ተቀባይነት ማግኘት እየፈለገ ያለው
ከዚህ የተነሳ እየመረጠ ያለው ምንድነው ማለት ነው? ከእግዚአብሔር ጋር ጣላትነት ከሰው ጋር ወዳጅነት ነው እየመረጠ ያለው ማለት ነው። እግዚአብሔር ከዚህ ይሰውረን። አሜን። ወገኖች የኛ ህብረት የኛ ወዳጅነት መሆን ያለበት ከአምላካችን ከእግዚአብሔር ጋር ምናንኳኳበር የእግዚአብሔርን በር መሆን አለበት። የጽድቅን በር መሆን አለበት። ሰው ተደስቶብን ጋህን ብንጣል ምን ይጠቅማል? አባቴ አንድ ነገር ይል ነበር። ልጆች ሆነን አንዳንድ ጊዜ ቤት ውስጥ እንታገላለን እና ስንታገል አባታችንን ጨምሮ ማለት ነው እናታችንን ረድተን አባታችን ጋር እንታገላለን ማለት ነው። ከዛ እኛንም እናታችንንም ግጥም አድርጎ ይዘና ያህያ ባል ከጅባ ያስጠልም ይለናል። ምን ማለት ነው? መጀመሪያ ይገባኝም ነበር። ምን ማለት ነው ሲል አህያና ባሏ ማታ ላይ ወጥቷል ከቤት ወጥቶ አየር ሊወስዱ ይሻላል። ሚስት ባል አብሮ ካለ ትንሽ ደረቷን መንፋት አለባት፣ መተማመን አለባት። ግን ልክ ጅብ ሲመጣ ባልነቱ ከዳው። ምክንያቱም እሱም ምንድነው አህያም ያህያ ባል ሚስቱን ከጅብ አያስጥልም ይባላል። ምን ማለት ነው? ራሱን ማያድን የምናስደስተው ሰው ያህያ ባል ለራሱ ይጠፋ፣ ለራሱ ከእግዚአብሔር ጋር ያልተስማማ እኛ ለናስደስተው የምንሞክር ሰው አንድ ቀን እግዚአብሔር በፍርድ ዙፋን ላይ ተቀምጦ እኛንም እሱንም የጠራ ጊዜ እኛ ማዳን ይችላል እንዴ? ዛሬ ምናስደስተው ሰው ጥያቄው እሱ ነው ማለት ነው። ከሚያድነው ጋር ነው መተባበር ወገኖች። መጨረሻን የሚያሳምረውን በር ነው ማንኳኳት። የሚገርመው ደግሞ ሰው እግዚአብሔርን ለማስደሰት የሚደክመውን ያህል አይደለም ሰውን ለማስደሰት የሚደክመው። ሰውን ለማስደሰት የሚደክመው ድካም በጣም ከፍተኛ ነው። የሚከፍለው ዋጋ በጣም ከፍተኛ ነው። እግዚአብሔርን ለማክበር የሚከፈለው ዋጋ በጣም ቀላል ነው። ኃጢአትን መተው እንጂ ሌላ የሚቀርብን የለም። ውርደት የለም ክብር እንጂ። ሰውን ለማስደሰት ግን ሰው ተዋርዶ ነው። ሰው ራሱን አበላሽቶ ነው። ሰው የሚጠላው ነገር አድርጎ ነው። ተነውሮ ነው። ዋጋ ከፍሎ በር አንኳኩቶ መጨረሻ ላይ ወደ ገሃነም መጣ። ዋጋ ከፍሎ ሰውን አስደስቶ በፍጻሜው ግን መኮነን ምን ይጠቅማል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ስለ ነፍሱ ቤዛ ምን ይሰጣል ያለው እኮ ይህንን ነው ጌታ። ሰው ሰውን አስደስቶ ከሰው የሚገኘውን ክብር ቢያገኝ፣ ሰው ሰው የሚወደውን ነገር አድርጎ በሰው ዘንድ ማዕረግ ቢጨመርለት፣ ስልጣን ቢጨመርለት፣ ሀብት ቢከማች፣ ነፍሱ ግን ከእግዚአብሔር ጋር ባለመስማመቱ፣ እግዚአብሔርን ደስ የሚያሰኘውን ነገር ባለማድረጉ የምትጠፋ ከሆነ ምን ይጠቅመዋል? ስለ ነፍሱ ቤዛስ ምንን ለእግዚአብሔር ይመልሳል? ምን ወገኖች ጌታ ይናችሁ። ስለዚህ እባካችሁ በጌታ ፍቅር ለምን እምትፈልጉት ተሰሚነት በሰው ዘንድ አይሁን በእግዚአብሔር ዘንድ ይሁን። አሜን። እምትፈልጉት ተቀባይነት በሰው ዘንድ አይሁን በእግዚአብሔር ዘንድ ይሁን። አሜን። እምትፈልጉት ምስጋና በሰው ዘንድ አይሁን ከእግዚአብሔር ዘንድ ይሁን። አሜን። የእግዚአብሔር ባሮች እንጂ የሰው ባሮች አትሁኑ። ጥሪያችን አይደለም ለክርስቲያን ጥሪው ክርስቲያን ባርነቱ ክርስቲያን አገልጋይነቱ ክርስቲያን ኗሪነቱ ለማን ነው? ለሰራዊት ጌታ ለእግዚአብሔር። እንደ እግዚአብሔር ፈቃድ ወንድሙን እህቱን በፍቅር ያገለግላል እንጂ የሰውን ፈቃድ ለማገልገል የእግዚአብሔርን ፈቃድ የሚጥስ ሰው አይደለም ክርስቲያን። ጌታ ይመስገን። ጌታ አይናችን ይክፈት። አሜን። ጌታ ቢፈቅድ ብንኖር ምንድናቸው ከሰው ክብር የሚፈልጉ ሰዎች መገለጫ ባህሪያት? ምንድናቸው ከእግዚአብሔር ክብር የሚፈልጉ ሰዎች መገለጫ ባህሪያት? በቀጣይ ጊዜ እናያለን። ትልቁ ቁም ነገር ግን እኛ ምናንኳኳ በር ሁልጊዜ የማበር ይሁን የአምላካችን የእግዚአብሔር በር ይሁን። ሰው ቢቀበለን ባይቀበለን በዚህ አንደነቅ።
ሰው ተቀብሏቸው ጋነም ይገቡ ሰው ተቀብሏቸው ጌታ እናንተ እባቦች የእባብ ልጆች ያላችሁ ስንት ናችሁ አላለም እንደ ጌታ እናንተ የፉኝት ልጆች አላላችሁም እንዴ የባሰ ፍርድ ይገባችሁ አላላችሁ ሰው ቋጨምጨውላችሁ ብዙም ሳይሄድ በሰባ ዓመተ ምህረት ታሪካቸውን ታውቃላችሁ በሰባ ዓመተ ምህረት ጠፉ እነዚያው ይሄ ትውልድ ነው ፍርዱን የሚቀበለው አለ ጌታ ያው ትውልድ ፍርዱን ተቀበለ ያንኳኳው በር የሰው በር ስለነበረ በሰው ዘንድ ተቀበረ ግን እዛው በሰው ዘንድ ተመልሶ ምን ሆነ ተዋረደ ጌታ አይናችን ቆመን ጻፈ Jesus ከሰው ሳይሆን ካንተ የሚመጣውን ክብር የሚፈልግ ልብ ስጠን በናዝሬቱ በኢየሱስ ስም ለራሳችንና ለሰዎች ምኞት ታልፎ ከመሰጠት ጠብቀን ለእግዚአብሔርና ለሰው በአንድ ጊዜ እኩል መገዛት እንደማይቻል የሰው ደስታ በኃጢአት የእግዚአብሔር ደስታ በጽድቅ እንደሆነ ሁሉ ሁለት የማይጣጣሙ ነገሮችን አብሮ ክርስቲያን ውስጥ ማግኘት እንደማይቻል ይህ እውነት ገብቶን ጌታ ሆይ ኑሯችን የሚያከብር ይሁን ዘንድ በኢየሱስ ክርስቶስ ስም ለምንሃል አቤቱ በናዝሬቱ በኢየሱስ ክርስቶስ ስም እርምጃችን መውጣት መግባታችን ምርጫና ምኞታችን በቃልህ የተመዘነ በፊት የተወደደ በቅዱሳን ዘንድ የተወደደ በዓለም ያሉትን የሚቆንን የሚወቀስ ወደ አንተ እንዲመለከቱ የሚያደርግ ምሳሌነት የሞላበት ይሁን ዘንድ አቤቱ የምናንኳኳው በር የጽድቅ ይሁን አቤቱ የምናንኳኳው በር የእውነት ይሁን አቤቱ የምንኖረው ጌታ ሆይ በአንተ ዘንድ ተቀባይነት ለማግኘት ይሁን አሜን ክብርና ምስጋና ላንተ ይሁን አሜን እግዚአብሔር ሆይ እናመሰግንሃለን አሜን እኔና ህዝብ ከሰማነው እውነት የተነሳ የምናፈራው ፍሬ በስቶ ደስ እናሰኝ ዘንድ እንድትረዳን በኢየሱስ ክርስቶስ ስም ለምንሃለን አሜን ይህንን ሳምንት በኢየሱስ ስም ላንተ አደረሳለፍ የሰጠ አሜን ህዝብህን በጌታ በኢየሱስ ስም ላንተ አደረሳለፍ የሰጠ አሜን ለዘላለም እስከ ዘላለም ከፍ ከፍ በልልን አሜን ተመስገን አሜን ያውና ጻድቅ በሆነው አንድ ያና ብቻኛ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለስማን አሜን